يا إثيوبيا هجا منغست راسن يمطفات سممنت هجا منغستن علاماتشو زيغوتشن عند لاي ماستساسن انجي ملايايت አይደለም هجا منغست يا عند هاجر منغست مسرتاوي هج نو هجا منغست بركاتا تكباراتن ياكناونال يمنغست سراتن ياقواقمال بارلامينتاوي سرات بريزيدنشال ريبابليك ويم ينغوساوي سرات كزيام بهاجر منغستو سرات وست السلطان كففلن يمدبال مان هج اوچي يتو هج ترغوامي انديو مان هج اسفصامي اندميون ይበይናል አብዛኞቹ አሁን በስራ ላይ የሚገኙ ህገ መንግስቶች በዜጎችና በመንግስታቸው መካከለ ያለውን ግንኙነት የሚገልጽ የመብት ስርዓትን ያካትታሉ። አንዳንድ ህገ መንግስቶች ሉዓላዊነትን እስከ መከፋፈል ድረስም ይሄዳሉ። በፌደራል ስርዓት የሚደረገውም ይሆነው የፌደሬሽኑ አባል አካላት በተወሰኑ ጉዳዮች ላይና የብሔራዊ መንግስቱ ደግሞ በሌሎች ላይ ስልጣንና ኃላፊነት ይሰጣቸዋል። ነገር ግን በየትኛውም የመንግስቱ ቅርና ህገ መንግስታዊ ስርዓት ተዘርግቶ ተቋማዊ ስልጣንን ቢከፋፈሉ ሁሉም ህገ መንግስቶች አንድ የሚጋሩት የጋራ ዓላማ አላቸው። ይሄውም የአገረ መንግስቱ አባላት እርስ በርስ እንደባዕድ እንዲተያዩ ሳይሆን አንድ የጋራ ፕሮጀክት ተካፋይነት በአጋርነት እንዲተያዩ የሚያስችል የፖለቲካ ማህበረሰብ ለመፍጠርና ለማዳበር የታሰቡ ናቸው። ህገ መንግስቶች የአንድን ህዝብ ህልውና ያረጋግጣሉ ወይም አዲስ ይመሰርታሉ። በሚገባ የተነደፈና በሚገባ የተዋቀረ ህገ መንግስታዊ ስርዓት መደበኛ አሰራር የማህበራት ውህደት ሂደት ነው። የኢትዮጵያ ህገ መንግስት ባለፉት 30 አመታት ውስጥ አብሮት በመጣው የፖለቲካ ባህልም ሆነ በፖለቲካ ስርዓቱ ጎረቤታሞችን በአድ አድርጎ አንድ ህዝብ ሌላው ህዝብ የህልውና ስጋቱና አልፎ ተርፎም የማይታረቅ ቅራኔ ያላቸው ጠላቶች አድርጎ የጻፈ በመሆኑ ልዩ ያደርገዋል። አሁን ባለንበት አስቸጋሪ ሁኔታ ዜጎች የሌላ ብሔር ወይም የቋንቋ ተወላጆች የሆኑ ዜጎችን ከክልላዊ ወይም ከአካባቢያዊ ፖለቲካ መወገድ እንደሚገባቸው በአዳን የሚያዩት በህገ መንግስቱ ምክንያት ሳይሆን በአፈጻጸሙ ብቻ እንደሆነ የሚናገሩ አሉ። ይህ አመለካከት የተሳሳተ ነው። ህገ መንግስቱ ስለመጤ ወይም ባዳ እንዲሁም ባለቤትና ቀጣይ ተረካዎች የተያዙበትና ያደጉበትን መሰረት አጠናክሯል። አንዳንድ አክቲቪስቶች ታዋቂ የፖለቲካ ተዋናዮችን ቢሆኑ በብሔረሰቦች መካከል በሚደረገው የጋብቻ ንጽህና ፕሮጀክትና በማህበረሰብ ውስጥ ካሉት ቋንቋዎች በተጨማሪ ሌሎች ቋንቋዎችን የመናገር አደጋን በግልጽ የሚናገሩትም እንዲሁ በአጋጣሚ ይሆን አይደለም። የህገ መንግስቱ ውጤት ምናልባትም የታለመለት ዓላማ የረጅም ጊዜውን የድብልቅ የጋራ ታሪክ በጋብቻ በባህላዊ ልውውጦችና ሌሎች ኢትዮጵያውያንን በሚገልጹ የትብብር ጥረቶች ሂደቶች ንጹህ ማህበረሰብንና ስር ነቀል ልዩነትን ማገልገል ነው። እናም ባለፉት 3 አስርተ ዓመታት ውስጥ ከህገ መንግስቱ ጋር ተያይዞ የመጣው የፖለቲካ ትርክት በተለያዩ ማህበረሰቦች መካከለ ያለውን ልዩነት እየሳለና እየጎላ እንዲሄድ አድርጓል። የኢትዮጵያ ህገ መንግስት የተነደፈው ለማህበረሰቡ ህደት ሂደት ሰነድነት ሳይሆን የመለያየት ምሳሌ ነው። በሌላ አውድ ውስጥ ጥቅም ላይ የዋለውን ታዋቂውን የዩናይትድ ስቴትስ ጠቅላይ ፍርድ ቤት ዳኛ ሮበርት ጃክሰን ዘይቤን ለመጠቀም ህገ መንግስቱ ራስን የማጥፋት ስምምነትን ይመስላል። አንድ ሀገር ወይስ የተባበሩት መንግስታት? ህገ መንግስታዊ መግቢያዎች 3 ተግባራትን ለማከናወን የታሰቡ ናቸው። በመጀመሪያ ህገ መንግስቱን የሚያጸድቀው ወይም የሚሰጠው ሉዓላዊ ማን እንደሆነ ይለያሉ። ሁለተኛ መግቢያዎች ብዙውን ጊዜ ሰነዱን እንዲጸድቅ ያደረጓቸውን ሁኔታዎች ያዘጋጃሉ። ሶስተኛ ህገ መንግስቱ እንዲቀረጽና እንዲራመዱ የታቀዱ መርሆችንና ዓላማዎችን ይዘረዝራሉ። እዚህ ላይ ትኩረታችን በዝርዝሩ ላይ ባለው የመጀመሪያው ተግባር ላይ ነው። ህገ መንግስቱን የወሰደው ወይም ሰነዱ በማን ስም የጸደቀውና የመጨረሻው ሉዓላዊነት የማን ነው የሚለው ላይ እናተኩራለን። መግቢያ ያላቸው ሁሉም ማለት ይቻላል ብሔራዊ ህገ መንግስቶች ህዝብ ወይም we the people ሲሉ ወይም ደግሞ እኛ የዚህ ወይም የዚህ ሀገር ዜጎች መሳሰሉት ቃላቶች ህገ መንግስቱን የሾመውንና ያጸደቀውን የመጨረሻ ሉዓላዊ አካል በይነው ይጀምራሉ። የኢትዮጵያ ህገ መንግስት በአንጻሩ ህዝብን በብዙ ቁጥር ወይም ፕሉራል ሉዓላዊነትን የሚያመለክት ብቻ ነው። ህዝቦች በማለት ህዝቦች የሚለው ቃል በትክክል ምን እንደሆነ ግልጽ አይደለም። እርግጥ ነው ህገ መንግስቱ በሌላ ቦታ ላይ ለመግለጽ ሞክሯል። አንቀጽ 39 ንዑስ አንቀጽ 5ን መመልከት ይቻላል። ነገር ግን ይሄም ክፍት የሆነና በተወሰነ መልኩ ወጥነት የሌለው እንዲሆን በተደረገው መግለጫ ማለትም ብሔር ብሔረሰቦች ላይም ይሰራል ተብሎ ሲነገር ነው። በኢትዮጵያ ህገ መንግስት 3 የተለያዩ ቃላት ለየብቻ ተዘርዝረዋል። ብሔሮች፣ ብሔረሰቦችና ህዝቦች አንድ አይነት ትርጉም የላቸው፣ ግልጽነትም ይጎላቸዋል። የኢትዮጵያ ህገ መንግስት ከብሔራዊ ህገ መንግስታቶች መካከል በብቸኝነት ህዝቦች የሚለውን ቃል በመጠቀም ብዙ ቁጥር እንደመክፈቻ ሀረግ የሚጠቀም
እና ከዚሁ ህገ መንግስት ጋር የሚመሳሰል ሌላ አንድ ህግ አለ። ያ ሰነድ የተባበሩት መንግስታት ድርጅት ቻርተር ነው። መግቢያው የሚጀምረው እኛ ህዝቦች በሚለው ሀረግ ነው። ቻርተሩ የተባበሩት መንግስታት ድርጅት ህገ መንግስት ነው። እና እዚህ ላይ ህዝቦች የሚለው ቃል አገሮችን ያመላክታል። የተባበሩት መንግስታት ድርጅት ቻርተር የፌደራል ስርዓት ሳይሆን የነጻ አገሮች ድርጅት ወይም ፎረምን ለማቋቋም የተጻፈ ነው። በኢትዮጵያ ህገ መንግስታዊ ስርዓት ውስጥ ህዝቦች ተብለው የተፈረጁት የተለያዩ ብሔሮችና ብሔረሰቦች ራሳቸውን እንደ አገር ቢመለከቱም ከዚህ አኳያ የሚያስደንቅ አይደለም። አንቀጽ 47 እና በአገራቸው እንግዶች የሆኑ ዜጎች። አንቀጽ 47 የተለያዩ ክልሎችን በብሔረሰብ ያደራጃል። እና አብዛኞቹን ክልሎች በክልሉ የበላይ ብሔር ብሔረሰቦች ስም ይሰይማል። የግዛቱ ገለጻ በጽሑፋዊም ሆነ በምሳሌያዊ ሁኔታ የተለያየ ብሔር ወይም የቋንቋ ቡድን አባል የሆኑ ነገር ግን በግዛቱ ድንበር ውስጥ የሚኖሩ ኢትዮጵያውያንን ቦታውን ቤቴ ብለው ቢጠሩትም አያካትታቸው። በዚህም ምክንያት በህጉ ባለቤትነት ከተሰጣቸው ብሔሮች ውጪ የሌሎች ቡድኖች አባላት እኩል የአባልነት ደረጃም ሆነ መብት እንዳይኖራቸው አድርጓል። ቀጣይነታቸውም ሆነ ራሳቸውን እንደ ቀዳሚ ባለድርሻ አድርገው የሚመለከቱት በብዙሃኑ ብሔረሰቦች መልካም ፈቃድ ላይ የተመሰረተ ነው። በሌላ ቋንቋ ህገ መንግስቱ አንደኛና ሁለተኛ ደረጃ ዜጎችን በይኗል። አንቀጽ 47 የነባር ክልሎችም ስም ብቻ ሳይሆን በነባር ክልሎች ውስጥ ያሉ ብሔሮች ብሔረሰቦችና ህዝቦች በፈለጉት ጊዜ የራሳቸውን ክልል የመመስረት መብት እንዳላቸውም ይደነግጋል። ብዙ አካባቢዎች አሁን በስማቸው የተሰየመ የራሳቸው ግዛት እንዲኖራቸው መፈለጋቸውም ከዚህ አኳያ አያስደንቅም። አንቀጽ 39 የልዩነት ማረጋገጫ ማህተም። አንቀጽ 47 ሀገሪቱን በጎሳ ወይም ቋንቋ ከፋፍሎ ሀገሪቱ የበርካታ ብሔሮች ወይንም ህዝቦች በሆኗን ሲያመላክት፣ አንቀጽ 39 ደግሞ የበለጠ ያጠናክረዋል። እነዚህ ብሔሮች ሂደቱን አጠናቀው ከፈለጉ ራሳቸውን እንደ ሙሉ ሀገር የመመስረት መብትን ያለምንም ቅድመ ሁኔታ እውቅና ይሰጣቸዋል። በአንቀጽ 47 የተቋቋመው የልዩነት ፖለቲካ በአንቀጽ 39 ላይ ግልጽ ትኩረት ተሰጥቶታል። ማንኛውም ብሔር ብሔረሰብ ወይም ህዝብ የራሱን እድል በራሱ የመወሰን መገንጠልን ጨምሮ ያለ ቅድመ ሁኔታ መብት አለው ይላል። እናም የመገንጠል ጥያቄ በክልሉ ነዋሪዎች ማለትም በአብዛኛው የሚደከፍ ከሆነ ከሀገር የመገንጠል መብት እውን ይሆናል። አሁንም ቢሆን የኢትዮጵያ ህገ መንግስት የመገንጠል መብትን ለማስከበር በዓለም ላይ ካሉ ብሔራዊ ህገ መንግስቶች መካከል ብቸኛው ነው ሊባል በሚቻል ደረጃ መሆኑን ማንሳት ይቻላል። በዓለም ላይ የመገንጠል መብትን የሚያመላክቱ 5 ሌሎች ህገ መንግስቶች ብቻ አሉ። እነዚህ ሀገሮች አንድ ጊዜ ብቻ የሆነ ጉዳይ ወይም ኢትዮጵያ ከተጋረጠባትና አሁንም ካጋጠማት ሁኔታ ጋር የማይመሳሰል ሁኔታ ሲያስተናግዱ የነበሩ ናቸው። የመገንጠልን አንቀጽ ያነሳሱት እንደ ኢትዮጵያ በመጠኑም ቢሆን ተመሳሳይ ጉዳዮች ያላቸው ሀገራት ህንድ ወይም ናይጄሪያ አይደሉም። ይልቁንም በህገ መንግስታቸው ውስጥ እነዚህ ሀገራት እንዲህ አይነት ድንጋጌ እንዳይኖር አድርገዋል። በእርግጥ ህንድና ናይጄሪያ በህገ መንግስታቸው ውስጥ የመገንጠል አንቀጽ የሌላቸው ብቻ ሳይሆኑ ከኢትዮጵያ ህገ መንግስት የመክፈቻ ሀረግ በተለየ መግቢያቸው ዊ ዘ ፒፕል ወይም ህዝብ የሚለው ቃል እንጂ እኛ ህዝቦች የሚል አይደለም። አንቀጽ 39 የልዩነት ፖለቲካ የሚገለጽበት ብቻ ሳይሆን ስር የሰደዱ ሌሎች በርካታ ችግሮች እንዳሉበትም ብዙ ሀሳቦችን አንስቶ መነጋገር ይቻላል። አንደኛ፣ ዘላቂና የተረጋጋ ሀገራዊ ማንነትን በማዳበር አንድ የፖለቲካ ማህበረሰብ ለመፍጠር በጎሳ የተደራጀው ፖለቲካና የመገንጠል መብት እንቅፋት ነው። ህገ መንግስቶች ሊታቀዱ እንደሚገባው ሳይሆን ለየትን የመጠየቅ መብት ካላቸው ብሔሮች ጋር አንድ ህዝብና ሀገር መመስረት አይቻልም። ህዝብ ወይም ብሔር ጥያቄው ፍትሐዊ ባይሆንም በንብረት ወይም በስልጣን ክፍፍል ጉዳይ ላይ የሚፈልገውን ካላገኘ ለመገንጠል በግልጽም ሆነ በተዘዋዋሪ ማስፈራራትን ይጠቀማል። ሁለተኛ፣ የመገንጠል መብት ህልውና ሁሌም የልዩነት ፖለቲካ ማለትም የተለያዩ አመለካከቶችና ፍላጎቶች ያላቸው የሚተገበርበትን ዳራ ይፈጥራል። አንቀጽ 39 በፌዴሬሽኑ አካላት መካከል ያለውን ልዩነት ያጠናክራል እንጂ አይቀንስም። ሶስተኛ፣ አንቀጽ 39 የብሔረሰብ ተወላጆች ከሌሎች ብሔር ወይም ቋንቋ ተጋሪዎች ነዋሪውን በኃይል ለማፈናቀል ወይም መሰል ግለሰቦችን ወደ ክልሉ እንዳይገቡ ለማድረግ አበረታችም ነው።